ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቢላል መረጃ ተመልካቾቻችን ሰበር ዜና አለን። ትናንት ምሽት ከመቅሪብ ሶላት በኋላ በአማራ ክልል ምስራቅ ጎጃም ዞን ሞጣ ከተማ አራት መስጂዶች በእሳት ጋይተዋል። ለሰበር መረጃው ኢብራሂም አባተ ተጨማሪ አለው። ትናንት ምሽት በአማራ ክልል ምስራቅ ጎጃም ዞን ሞጣ ከተማ አራት መስጂዶች፣ የከተማ ሙስሊም ነዋሪዎች መኖሪያ ቤቶች፣ ህንፃዎች እና የንግድ ሱቆች በተደራጁ አካላት በእሳት ጋይተዋል። በምስራቅ ጎጃም ዞን ሁለት እጁ አነሴ ወረዳ ሞጣ ከተማ አስተዳደር ትናንት አመሻሽ ላይ ከአንድ ሰዓት ተኩል ጀምሮ በከተማዋ በሚገኘው የታላቁ ጀሚኡል ሀይራት መስጂድና ሌሎች ሁለት መስጂዶች ላይ የማጥቃት ተግባር መፈጸሙ ታውቋል። ምክንያቱ በውል ባልታወቀ ሁኔታ በጥንታዊ የጊዮርጊስ ቤተ ክርስቲያን ላይ ቃጠሎ መድረሱን ተከትሎ እየደረሰ ያለው ይህ መስጂዶችን የማቃጠል አጥፊ አካሄድ እጅግ በጣም አስደንጋጭም አሳዛኝም ነው። በከተማዋ ከፍተኛ የተኩስ ድምፅ ይሰማም እንደነበር ከአካባቢው መረጃዎች ወጥተዋል። በሱቆች ላይ ዝርፊያ፣ በሰዎችም ላይ አደጋ መድረሱም ታውቋል። ስለዚህም ጉዳይ ኡስታዝ አቡበከር አህመድ የሁለቱ እምነት ተከታዮች በከተማዋ ለእልፍ ዓመታት ፍጹም ሰላማዊ በሆነ መልኩ እንደሚኖሩ እየታወቅም በዚህ መልኩ መስጂዶችን መድፈርና ነዋሪዎችን ግጭት ውስጥ እንዲገቡ ለማድረግ የሚደረገው ሁኔታ በአስቸኳይ ሊቆም ይገባል ሲል አስታውቋል። ኡስታዝ አህመድን ጀበል ደግሞ አምና በቢቸና መስጂድ ላይ ቦምብ ተወርሮ የሰው ህይወት ጠፍቶ ነበር። የክልሉ መንግስትም ምንም ሳያደርግ ሚዲያውም እንዳላይ ያልፎት ነበር። መጅሊሱም ሚዲያውም በዝምታ የታለፈበት ክስተት ነበር። ህዝበ ሙስሊሙ ለሀገር ሰላም ብሎ በትዕግስት አሳለፈም። ጉዳዩ ግን ገፍቶ የተቃጠሉና የፈረሱ መስጂዶች ቁጥርን ከትናንቱ የሞጣ መስጊድ ጋር ከ31 ወደ 34 ደርሷል ሲል ተናግሯል። በህዝበ ሙስሊሙ ፈርቀዳጅነት የተገኘው ለውጥ ጥቅማቸውንና የበላይነታቸውን ያስቀረባቸው አካላት ዛሬም የትናንት ማንነታቸውን እውን ለማድረግ መብታችንን እየተፈታተኑትና የሃይማኖት ነጻነታችንን እየተጋፉ ይገኛሉ ሲል በፌስቡክ ገጹ ላይ ያሰፈረው ደግሞ ኡስታዝ አቡበከር አህመድ ነው። ኡስታዝ አቡበከር አህመድ ይቀጥላል። ከዚህም አልፈው የሃይማኖት ስፍራዎችን ማጥቃት፣ ማውደም የዕለት ተዕለት ግብራቸው ሆኗል። ለዚህም የቀደመ አስነዋሪ ፍላጎታቸውና እኩይ ተግባራቸው ሽፋን ለመስጠትም ከተለመደው ፖለቲካዊ ባህላቸው የወሰዱትን በሚዲያ በሃይማኖት ስፍራዎችና በተለያዩ መድረኮች በተከታታይነት ሰላማዊ ህዝበ ሙስሊሙን የማጠልሸቱን ስራ አይነተኛ ስትራቴጂ አድርገው ህዝቡን ሲያነሳሱበት ቆይተዋል። ትናንትም በሞጣ የተከሰተው ነገር እዚህ እውነተኛ ማሳያ ነው። ይህንን መከራ የመቀልበስ ኃላፊነቱ ደግሞ የሁላችንም ነው። መብታችንን በትግላችን እውን የምናደርገውም እኛው ነን ሲል ኡስታዝ አቡበከር አህመድ አስታውቋል። ህዝበ ሙስሊሙ ይህንን ድርጊት በቃ ማለት የሚገባው ሰዓት ላይ ደርሷል። ስለዚህ ህዝበ ሙስሊሙ ባለበት አካባቢ ሁሉ ተቃውሞውን ከአሁኗ ሰዓት ጀምሮ በአካባቢውና በየመስጅዱ በመሰብሰብ እንዲያሰማ፣ በቀጣይም በሀገር አቀፍና በዓለም አቀፍ ደረጃ ሊደረጉ ለሚችሉ የተለያዩ ተቃውሞችና ስራዎች ዝግጅት እንዲያደርግ፣ እንዲሁም በአካባቢው ለመሰል ጉዳዮች እንዲደራጅ እናስታውቃለን። በዚህ ሂደት የሚደረጉ ተቃውሞችና ስብሰባዎች ፍትሐዊነትን፣ ህጋዊነትና ሃይማኖታዊ መርህን የጠበቁ እንዲሆኑም እናሳስባለን ሲል ተናግሯል። ጉዳዩን የእስልምና ወኪል በኢትዮጵያ የሆነው የፌዴራል የእስልምና ጉዳዮች ምክር ቤት በምን መልኩ እየተመለከተ መሆኑን መረጃ ለመጠየቅ ወደ ህዝብ ግንኙነት በግል ስልካቸው ደውለን ነበር። ከተማ ውስጥ ስለሌለው ብለው የሌላ ሰው ስልክ ሰጥተውን መረጃውን ለማግኘት ሞክረናል። አሎ፣ ሰላም አለይኩም። ወአለይኩም አሰላም። ከቢላል ሚዲያ ነው የምደወለው። አቶ ኡስማን እንዴት ነው? ሰላም ነው? ሰላም ነው። እንዴት ነው? አልሐምዱሊላህ። ሰላም ናችሁ? አለን አልሐምዱሊላህ። ዛሬ በሞጣው መስጊዶች ዙሪያ ኦኬ። ስለዚህ መተን እንጠይቅህ እናናግረ አንተ ጋር ወይስ እንዴት እናድርግ? ወይስ እዚሁ በስልክ ነው? አንድ ሰው ነው እንትን የሚሰጠው ስልኩን ደውልለት። ሌላ ከሌላ ክፍለ ሀገር ምናምን ያለሁት። እሺ፣ እዛ አሁን ስልክ ላሉ ስጠኝ። ይኸው ልጻፈው። 09 09 ቴክስት ነው ማድረግ ይችላል። እሺ፣ እሺ፣ ፈጠን አድርገኝ። እሺ፣ እሺ፣ እሺ። ሄሎ፣ ሰላም አለይኩም። አለይኩም ሰላም ወራህመቱላህ። ከቢላል ቲዩብ ነበር የምደውለው፣ ከቢላል መረጃ። በማታው በመስጊዱ በተቃጠሉት መስጊዶች ዙሪያ ኢንፎርሜሽን መረጃ ፈልገን ነበረ። እንዴት ነው ማግኘት ይችላለሁ? አንድ ልጅ አለ፣ እሱ ስልክ ልስ። አዎ፣ አሁንም የእርሶ ስልክ የህዝብ ግንኙነት ነበረ የሰጠኝና እርሶ እሳቸው ናቸው መረጃ ያለው።
መረጃው እሳቸው ጋር ያለው ብለውኝ ነበረ። መረጃው እሳቸው ጋር ያለው ብለውኝ ነበረ። አንድ የህዝብ ግንኙነቱ ጋር ደውዬ ዑመር ጋር ወይ ዑመር የሚባል አለ እዛ አካባቢ ልጅ እሱ እናገናኝ። እሺ እሺ እዚሁ እሺ። ሰላም አለይኩም ዑመር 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 መኩል ይባላል። አሎ ዑመር ይባላል። አሎ አቤት። ያው እሱን አንድ ነገር አንተ በለው። እሺ እሺ። አሎ አሎ ሰላም አለይኩም። አለይኩም ሰላም። የዛ አካባቢ ልጅ ነህ? የሞጣ አካባቢ? አዎ። እስቲ ምን ያህል መስጊድ ናቸው የተቃጠሉት? ስለሱ መረጃ አለ? የደረሰ መረጃ? እሺ እሺ። ሀጂ አንድ ጊዜ ለሀጂ ትመልስላቸዋለህ ስልኩን? አዎ ለሀጂ መልስላቸዋለሁ። አንድ ጊዜ መልስላቸው ነው ስጣቸውና አንዴ ላውራቸው እሳቸው። እሺ 09 09። ሄሎ 0911 78። እሺ ወዳጄ። እሺ ወዳጄ ስለሆነ እሺ ለሀጂ አንድ ጊዜ ስጣቸው ስልኩ። እሺ ሄሎ። አቤት። ኢንፎርሜሽን እንግዲህ ይሄ በደንብ ስለምናት። እሺ ኢንፎርሜሽን ሙሉ ኢንፎርሜሽን ከሱ መውሰድ ትችላለህ። አንደኛ እዚያ አካባቢ ልጅ ነው። በደንብ አድርጎ ይሰጣል። እኔም ያው እንግዲህ ክስተቱን ክስተቱን ሰምታችኋል እና የሰማችሁበትን ሁኔታ እና አሁን መጅሊሱ ምን እያሰበው የሚለውን ነገር ከእርስዎ መረጃ ፈልጌ ነበረ። እሺ አቃጠሎ ተነሳ በኋላ ወደ ሙስሊሙ መስጊድና ወደ ሙስሊሙ ሱቆች ወዳሉበት ቦታ ዘመቻ ጀመሩ። ቤት ላይ ድንጋይ ወራ ጀመሩ ነው የሚባለው። ያው አሉ ነው። እሺ አሁን የጠራ መረጃ የሉትም ማለት ነው? ከዛ አካባቢ የጠራ መረጃ የለም። እሺ አሁን መጅሊሱስ አሁን ምን እያሰበ ነው? ምን ለማድረግ እያሰበ ነው አሁን ባለው ሁኔታ ላይ? ስለዚህ መግለጫ ስንት ሰዓት ላይ ትሰጣላችሁ? መግለጫ አሁን ሃይማኖት ተቋማት 8 ሰዓት ይሆናል። 8 ሰዓት ላይ። እሺ የት ነው መግለጫው? ሃይማኖት ተቋማት ይሄ መከላከያ ሚኒስቴር የለም? አዎ አዎ መከላከያ ሚኒስቴር። አዎ ሰሱ ለወጣ ሁሉ ያለችው ቦክ ላይ ነው ለሃይማኖት ተቋማት። እሺ ሌላስ በመጅሊሱ ዙሪያ መግለጫ የሚሰጠው የት ነው? እሺ እሺ ደውላለሁ። እሺ እሺ አመሰግናለሁ። ሰላም አለይኩም። ሄሎ ሰላም አለይኩም። አለይኩም ሰላም። አሁን ስልክን ሰጥተኝ ነበር። እሺ ባለው ሁኔታ እንድናወራ ነበር። መቼ ነው ክስተቱ? ስንት ሰዓት አካባቢ ነበር የተከሰተው? ክስተቱ 11 ሰዓት ላይ ነው። ሰፋሪ ግን ለወራ ከፈለግ አሁን ኮሚቴ መርጠውኝ መጅሊሱ ትገብል መንሰዳ ነው እንደወጣሁ ደውለ ወይ ደግሞ አንድ 15 ደቂቃ ቆይቶ ደውልኛል። በር ላይ ነው። በቃ እሺ፣ በቃ እንደገባ ያለው ሁኔታ አጠቃላይ ሁኔታ ታስረዳናለህ። እሺ እሺ እሺ። ሄሎ አጂ ሰላም አለይኩም። አሁን ደውዬ ነበረ ከቢላል መረጃ ያለው ሁኔታ እንዴት ነው? አሁን መነጋገር እንችላለን? አሁን ተናዝ ሰጠው እኮ። አዎ ከእናንተው ክፍል ያው ዑመር የሚባለው ልጅ ስልክ ሰጠ። አዎ እኮ እሱን ወስጃለሁ።
እሱን ወስጃለሁ። መግለጫ እንሰጣለን ብለውኝ ነበረ። መግለጫው ስንት ሰዓት እንደሆነ ለመጠየቅ ነበረ። የመጅሊሱ ስላላልም አሁን እነ ሙፍቲ ሲመጡ ሙፍቲና ሰዓት ይወስናል። ግን በሃይማኖት ተቋማት ሁሉም እንትን ሆነን አንድ ላይ እንሰጣለን ዛሬ። አዎ እሱን ነግረውኛል። አይ አዎ የመጅሊሱን አሁን ስብሰባ ልንገባ ነው ብለውኝ ስለነበረ ከትንሽ ደቂቃ በኋላ ደውልልን ስላሉኝ ነው የደወልኩት። እስካሁን ድረስ ምትላለን እነሱንም እያወያየን ህዝቡ እኮ እንዳለ ግልብት ተብሎ መጥቷል። እዛ አካባቢ ተወላጅ እንዳለ መጥተዋል። አዎ መጅሊስ አካባቢ ነው ያሉት። የዛ አካባቢ ተወላጆች አሉ እንዳለ። ስለዚህ መተን እነሱ መቅረጽ እንችላለን አሁን? ይቻላለሁ። እሺ እሺ እሺ፣ እናመሰግናለን። እሺ እሺ እሺ። ሌሎች ጉዳዩ የሚመለከታቸው አካላት ጋር ደውለን መረጃ ለማግኘት ብንሞክርም መረጃውን ሊሰጡን አልቻሉም። ሆኖም ከተወሰነ ሰዓት በኋላ ደውሉ እያሉን ጋር ደውለን የሚከተለውን መረጃ ሰጥተውናል። ሄሎ፣ ሰላም አለይኩም። ከቢላል መረጃ ነበር የምንደውለው። ቅድም ትንሽ ቆይተህ ደውልልኝ ብለኝ ነበር። እውነት ነው። አሁን ጨርሰናል። እሺ፣ አሁን ማውራት እንችላለን? እንችላለን። እሺ፣ ጉዳዩ የተከሰተው ስንት ሰዓት ላይ ነበረ? በምን ምክንያት ነው? እንግዲህ ያው እንደምታውቀው እኔም እዚህ ነኝ። ነገር ግን እዛ ደውልን፣ ያው እኛ እዛ አካባቢ ተወላጅ ስለሆን ጉዳዩ ስለሚያሳስበን ደውለን ነበር እና እንደነገሩኝ ከሆነ 11 ሰዓት አካባቢ ጊዮርጊስ ቤተክርስቲያን ግማሾቹ ጉልላቱ ነው የሚሉ ጉልላቱ ላይ ያለው አንዳንዶቹ ደግሞ የተጣራ መረጃ የለኝም፣ ይሄ የቆሎ ተማሪ ምናምን ሳቤት አሉ አይደል ዙሪያውን ትንቸር ከዛ ውስጥ አንዷ ተያያዘች ነው የሚሉ። እሺ፣ ዞሮ ዞሮ ያው እሳት ነገር ነበር ማለት ነው እና እሳት በጠዋፍ ምክንያት ነው የሚሉም አሉ። እሺ። ሆኖም ግን እነሱ ይሄን አጋጣሚ ተጠቅመው ሙስሊሞች ቤተክርስቲያን አቃጠሉ በሚል እሳቱን ተረባርበው አጠፉትና ከዛ ሙስሊሙ በሚገባበት ሰዓት መግሪብ አካባቢ ማለት ነው አንድ ከአንድ ሰዓት አካባቢ ከምሽቱ ከተማይቱ በተኩስ ጣረች እና ከፍተኛ የሆነ ረብሻ ተነሳ። ምንድን ነው ተባለ፣ ቤተክርስቲያን ጊዮርጊስ ቤተክርስቲያን ተቃጠለ የሚል መረጃ ለቀቁ ማለት ነው። እሺ። ከዛ ህዝቡ ያለውን ነገር ይዞ አካፋ ምናምን ያለውን መሳሪያ ዱላ ምናምን ይዞ የህዝበ ክርስቲያኑ ወደዛ መራ። እሺ። ወደ ቤተክርስቲያኑ። እሺ። ኦልሬዲ የጠፋ ሰዓት ነው እንደነገርኩ፣ ምንም የተፈጠረ ነገር የለም። ቤተክርስቲያኑ አሁን ሰላም ነው የሚባል። እሺ። ግን ሄዱ ወደዛ እዛ ሄደው ከዛ በኋላ ወዲያው በፒክአፕ መኪና እየተከፋፈሉ እየተጫኑ እንትን ምንድነው ገብርኤልንም ሊያቃጥሉት ይችላሉ፣ ማርያምንም ሊያቃጥሉት ይችላሉ እንጠብቅ በሚል እየተጫኑ ወረዱ። እሺ። ተሰራጩ ማለት ነው። እሺ። ሁሉ ሙስሊሙ ኦልሬዲ መግሪብን ሰግዶ የገባበት ሰዓት ነው ያሳት ማለት ነው። እሺ። ከዛ ገብርኤል ማለት ከእንትን ትልቁ መስጊድ አሁን ጃን ኸይራት የሚባለው አሁን የተቃጠለው አንደኛው ማለት ነው። እሺ። እሱን ሄደው ለኮሱበታል። እሺ። ያ መስጊድ በጣም ጥንታዊ መስጊድ ነው። የሚገርም ነገር ከአፈር ከምናምን ተሰራሆንም ከፍ ተደርጎ ታሪካዊነቱ በጣም የሚናገር መስጊድ ነው። እሺ። እኛም ቁርአን የቀራንበት ነው። በልጅነታችን ቁርአን ቀርሰንበታል እና እሱ ሲለኮስ የእንጨት ስለነበረ የጭቃ ቤት ስለነበረ እሳቱ ተያያዘ ነበረ። ከዛ ከጎኑ ጃሚ ኸይረት አንደኛ ከዚህ በፊት በቴሌቶን በምናምን በልመና ያሰራን እጅግ ዘመናዊ በጎጃም ብቻ ሳይሆን አዲስ አበባም ራሱ ድላፍ በሚመስል አካባቢ ነው። እሱም በሚመስል ዲዛይን የተሰራ መስጊድ ነበረ። ኦልሬዲ አልቋል። ትንሽ ፊኒሽንግ ነበር ነገር ነበር የቀረው። እሱን መስተዋቱን ተሰባብሮታል። እሳቱ ለብልቦታል። ያ በዛም ብቻም አላቆሙም። እንደገና ደግሞ ሰላም መስጊድ ይባል ነበር። እሱም ደግሞ ሄደው ሰላም መስጊድን ሙሉ ለሙሉ አድመዋል። እሱን መስጊድ ነው። ይህም አልበቃቸውም። በዚህም እንደገና አየት ማረስ አንድ መስጊድ ነበረ ትልቅ መስጊድ፣ እሱንም እንደዛው አቃጥሎታል።
በጣም የሚገርም ነገር ይሄን ብቻ ማለት እዚህ መሀል ከተማ ላይ ደግሞ እጅግ በጣም ጥንታዊ መስጊድ ቀኛ ማሽ ሙሳ የምትባል በጣም 300 ምናምን ዓመት ይሆናታል የምትባል መስጊድ ነበረች። ሰው ተከላክሎ ነው ያሰረፋት። እሷን በድንጋይ ስትመታ ነበረ። ከዛ ይሄ ብቻ አይደለም፣ እኔ ስደውል በደወልኩበት ሰዓት ላይ እህቴ እዛ ናት፣ ወንድሞቼ ምናምን ያው እንደነገርኩ ነው። ስደውል ጩኸት ይሰማኝ ነበረ፣ እንደገና ተኩስ ይሰማኛል። ምንድን ነው አሁን እያሉ በየሰፈሩ እየገቡ ውጡ፣ ሙስሊሞች ውጡ እያሉ የሙስሊም ቤት ይመቱ ነበር። እና ቤተሰባዊ ለምሳሌ አንድ ኢሳ ጌጡ የሚባል ሰው ባለ ሀብት ነው። እንትኑ ሆን ላይ ያቃጥለውበታል ባህል ከተማ ላይ መኖሪያ ቤቱን ደግሞ ገብተው የቤት እቃ ሳይቀር ምንም ሳይቀር ቤቱ ተርፏል አሉ እየዋጡ አቃጥለዋል ቤቱ የሱ። እና ሲፈጠር የነበረው ነገር በሙሉ የሽብር ተግባር ነው። ለስለምን ነገር ህጻናት እየጮሁ ካሁን ቤት እንግዲህ አስብ፣ ሜዳ ላይ ሆነህ እኮ ከጠላት ጋር መሯሯጥ ምንም ችግር የለውም። ምክንያቱም ምን እንደሚያደርግ ታውቀዋለህ፣ በእጁ ምን እንደያዘ ስለምታየው ማለት ነው። ይሄ እኮ በቤታቸው ውስጥ በምሸት በጨለማ ታፍነው ተዘግተው እሳት ይለቁብን ይሆን ወይስ ምን ያደርጉን ይሆን እያልክ በፍርሃት ነው ያደሩ ማታውኑ ማለት ነው። ይሄ ብቻ አይደለም፣ ከዛ በኋላ ምን ሆነ መሰለህ፣ ማርዘን የሚባል አንድ ህንፃ አለ። ሙስሊሞች በጨረታ በአክሲዮን አሸንፈው የያዙት ቦታ ነው እና በጣም ዘመናዊ ህንፃ ተሰርቶበታል። የከተማ ውበት ነው። እሱንም አቃጥለውታል ሙሉ ለሙሉ። እና ቪዲዮዎች አሉ፣ ሊንኩን እሰጥሃለሁ። አቃጥለው ሲጨፍሩ የነበረበትን ቪዲዮ እሰጥሃለሁ፣ ልክልሃለሁ። እሺ፣ በቴሌግራም ትልክልኛለህ? በቴሌግራም ልክልሃለሁ። ሌላው ያ ብቻ አይደለም፣ የተመረጠ የሙስሊም ተቋም አራት በአራት የሚባል ቦታ አለ። ትልቁ ገበያ ላይ በገበያው ዙሪያ ሱቆች አሉ እና ሱቆች አብዛኛዎቹ ሙስሊሞች ናቸው። ያው እኛ ሙስሊሞች እንደምታውቀው በንግድ ላይ የተሰማርተን የምንኖር ማህበረሰቦች ነን በየትም ቦታ። እና እንትን አደረጉት አራት በአራት ላይ እየተመረጠ የሙስሊሞች ሱቅ ብቻ እየተዘረፈ እንትን አንዱ የተቃጠለ እንኳን እርግጠኛ አይደለሁም፣ ግን እየተዘረፈ እቃቸው እየተበተነ ነው ያደረ ሌሊቱን ሙሉ ማለት ነው። እና ይሄን ስንሰማኛ ምን አደረግን? ያው ፍላጆች እዚህም ያለ ነው ባህር ዳርም በየቦታ ያለ ነው ስለሁሉን አንድ ነገር ማድረግ አለብን። ንብረት ሲፋ ችግር የለም፣ ግን አሁን ደግሞ ሌሊቱ ሙሉ ህይወታቸውን ሲያቃጥላቸው እንግዲህ የተዘጋ ቤት ውስጥ ራሳቸውን ለማዳን ተቀምጠው በዛ ሰዓት እሳት ቢለኮሱባቸው ምንድን ነበር የሚፈጠረው? ይሄ እንዳይሆን ከሚመለከታቸው አካላት ጋር ስንነጋገር በፖሊስ አቅም በላይ ሆነዋል የሚል መረጃ ሰማን። ስለዚህ ከፖሊስ አቅም መረጃ በላይ ከእነሱ በላይ ከሆኑ ከአቅም በላይ ከሆኑ ደግሞ ምን ሊፈጠር እንደሚችል አስበው እና ያው በአካባቢው ማህበረሰብ እና በትልልቅ ሰዎች ርብርብ ፌዴራል ፖሊስ ነው የሚባል ልዩ ፖሊስም ነው ይባላል ልዩ ኃይልም ነው ይባላል ሶስት ሰዓት ተኩል አካባቢ ደርሶላቸው ነገሮቹ ለመረጋጋት ችለዋል፣ ሌሊቱ ሙሉ ማለት ነው። እሺ፣ ይሄን ያለው ነገር ይህን ነገር በተመለከተስ እስቲ የክልሉ መንግስት ያደረገው ነገር አለ ወይ? እዛ ጋር የክልሉ መንግስትና መስተዳደሩ ያደረገው ነገር የደረሳችሁ መረጃ አለ ይሄን ነገር በተመለከተ? ምንም። አሁን እኮ የሚገርመው ነገር እሱ ነው። አሁን ዛሬ ጠዋት አሁን ከአካባቢው ተወላጆች በጣም በስፋት መጥተው ነበር መጅልስ ላይ ያለን። ምንም የተደረገላቸው ነገር እንደሌለ ነው። ቤተሰቦቻችንን እየደወልን ጠይቀናል። ምን አደረጉ ጠቀል መረጃ ሙስሊሞችን ለማዳን የተደረገ ምንም ነገር የለም። ንብረት ለማዳን የተደረገ ምንም ነገር የለም። ከአቅማችን በላይ ነው የሚሉት። እሺ፣ እንትን ውስጥ ምንም ዋስ ላቸው ማለት ነው። አሁን ጠዋት የሰማሁት መረጃ የፖሊስ ኮሚሽነሩ ነው ብቻ የሆነ ፖሊስ አካል ደውሎ የቢሸና ሙስሊሞችን ቢሸና ማለት 120 ኪሎ ሜትር ናት ሞከሞጣ ወደ አዲስ አበባ እየመጣ እሺ ሎ ይሰማ ይኖረና እዛን ተደውሎ ራሳቸውን ጠብቁ፣ እኛ እናንተን መጠበቅ የምችልበት አቅም የለንም የሚል ነገር ተነግሯቸዋል የሚባል ነገር ሽብር ነው ይሄ። ይሄ ሽብር ነው። እኔ ሽብር ነው ብሎ አንዱ ኃላፊነት አለበት ዜጎችን የመጠበቅ ሰላማቸውን የማስጠበቅ ሕግን የማስከበር ኃላፊነት ያለበት ይመስለኛል። አቅሙ ደግሞ ካልፈቀደ እና ከአቅሙ በላይ ከሆነ ለሚመለከተው አካል ደውሎ ፌዴራል ፖሊስ እንዲመጣ የማድረግ ኃላፊነት የነሱ ነው።
ግን ምንም ያደረጉት ነገር የለም ነው አሁን የሰማሁት ነገር። እሺ መጅሊሱስ አሁን የሙስሊሙ ጉዳይ ሄሎ ይሰማል? ሄሎ ሄሎ ይሰማል? ይሰማል? አሁንስ ይሰማል? ቆይ ግን ተከፍ መሰለኝ። እሺ አሁንስ ይሰማል? አሁን ደህና ነው መሰለኝ። እሺ አሁን ይሰማል? ይሰማል? ከፍ ልበል እንደዚህ ያለ ነው ከፍታ ቦታ ግን ያለው ከፍ ልበል ትንሽ። እሺ ቆይ እሺ አሁን ተናገር። አሁን ይሰማል? ይሰማል። እሺ መጅሊሱስ አሁን የሙስሊሙ ጠባቂ ወይም ደግሞ የሙስሊሙ ጉዳዮች የሚመለከቱትና የሙስሊሙ ጉዳዮች እንዲያስፈጽም ወይም ደግሞ የሙስሊሙ ጉዳት እንዲከላከል ተብሎ የተመረጠ መጅሊስ አለ አይደለ? መጅሊሱ ምን እያደረገላችሁ ነው? ምን እያደረገላቸው ነው ለአካባቢው ሙስሊሞች? ጥሩ። አሁን ከመጅሊስ ጋር በተያያዘ ከጠዋት ጀምረን እዛው ነበር። አሁን የጨረስን ህዝቡ የአካባቢው ማህበረሰብ በቁጣ መጥቶ ነበር መጅሊስ ድረስ። እውነት ለመናገር መጅሊሶች ያው ቦታ ሲባል እኔ ጋር ደውለው ነበር አንዳንድ የመጅሊስ ባለስልጣናት። መጅሊሱ ሲከታተሉ ነው ያደሩ ጉዳዩ ማለት ነው። ከኛ ጋር እየተለዋወረ ነበረ ያለውን መረጃ ከኛ ባልተናነሰ መንገድ ሲከታተሉት ነበር። ለሚመለከተው አካል እንትን ልዩ ኃይልና ፌዴራል እንዲመጣም ጫና ካሳደሩት አንዱ የፌዴራል እስልምና ጉዳዮች ነው የኛ። ስለዚህ ጠዋት ተገናኝተናል። እኛን በደንብ አዳምጠውናል። ብሶችን ካዳመጡ በኋላ ወደ መፍትሄ ሀሳብ መተን እኛ አምስት ኮሚቴ ተመርጦ እነዚ አምስት ኮሚቴዎች የመጣውን ማህበረሰብ እንዲያነጋግሩና በኮሚቴ አማካኝነት ምን ማድረግ እንዳለበት ተነጋግረን የመፍትሄ ሀሳብ ይዘን ገባለን። ከኮሚቴዎች ውስጥ አጋጣሚ አንዱ ነበርኩና ገብተናል። የተረሱት ሀሳቦች ምንድን ናቸው? አንደኛ መጅሊስ በአስቸኳይ መግለጫ እንዲሰጥ ይህን አስመልክቶ ነው። ይህን ብቻ አስመልክቶ ሳይሆን በአጠቃላይ በሙስሊሞች ላይ እየደረሰ ያለውን ሁኔታም አብረው እግረ መንገዳቸውን መግለጫ እንዲሰጡ። እሺ ሁለተኛ ደግሞ ምንድነው የተነጋገርነው? በመግለጫው ላይ መካተት ያለባቸው ነገሮች መንግስት ኃላፊነቱን መውሰድ እንዳለበት፣ የአማራ ክልል ጸጥታ ማስከበርም ጉዳይ ይሄ በዚህ ጉዳይ ተጠያቂ እንደሆነ ሲኖዶስ መግለጫ እንዲሰጥ ይህንን አውግዞ፣ ምክንያቱም በኛ ላይ የሚከሰቱት ነገሮች በቤተክርስቲያን ላይ የሚፈጠረውን እያንዳንዱ ነገር እኛ ሙስሊሞች እየተከታተለ እያወገዝን ነው። አይደለም ተገቢ አይደለም፣ ቤተክርስቲያን መቃጠል የለበትም እያል መግለጫ እየሰጠን ነው በየጊዜው። ስለዚህ እነሱም ይሄንን በቁጣ እንዲያወግዙት፣ ቤተ ክህነትም እንዲሁ ይሄን ነገር እንዲያደርግ ተብሏል። ይሄን የማያደርጉ ከሆነ ግን በቅርብ ጊዜ አጠቃላይ የሀገር አቀፍ የሆነ ሰላማዊ ሰልፍ እንደሚጠራ በመግለጫው ላይ እንዲካተት ተደርጓል። እሺ መልካም። ስለዚህ መጅሊስ እስካሁን መግለጫ አለመስጠቱስ እንዴት ነው? ማለት ይሄ አሁን በጣም ሲሪየስ ጉዳይ ነው። አራት መስጊድ በአንድ ቀን ፕላስም አጠቃላይ ሀገር ከተማ ውስጥ ወይም ደግሞ ሞጣ አካባቢ ያሉ እነዚህ የመሰሉ የሙስሊሙ ኢንፍራስትራክቸሮች በዚህ መጠን መጎዳታቸውን በተመለከተ መጅሊስ እስካሁን መግለጫ መስጠት አልነበረበትም ወይ? ወይስ የአካባቢውን ሕዝብ እናንተን መጠበቅ ነበረበት ወይ? እንደ መጅሊስ በራሱ ተነሳሽነት ማድረግ አልነበረበትም? አሁን እንግዲህ ይህን በተመለከተ መግለጫ ሲሰጥ መረጃ ይዞ መሆን ስላለበት መረጃ የተጠናከረ መረጃ ያለ አልነበራቸውም። መረጃው የሚጨበጥም የማይጨበጥም አይነት ነገር እየደረሳቸው ስለሆነ ከአካባቢ ተወላጆች ጋር ተገናኝተው ኤግዛክትሊ የሆነውን ነገር ማወቅ ፈልገው ነበር። ስለዚህ የሆነውን ነገር እኛ በተጨባጭ አስረድተናቸዋል። በቪዲዮ ውስጥ ያለበት ነገር ሰጥተናቸዋል። ከዚህ በኋላ የሚሰጡት መግለጫ አመኔታ ያለው ነው የሚሆን። ምክንያቱም መግለጫ እንደ ተቋም ዝም ብሎ ከመሬት ተነስቶ የተዛባ መግለጫ ቢሰጥ የሚያስጠይቀው ራሱን ስለሆነ፣ መንግስትን በተመለከተ ግን ሙፈሪያት ጋር አሁን እንትና ሼክ ቃሲም መሐመድ ታጅዲን ደውሎላት በጣም ረጅም ሰዓት አውርተዋል። ጉዳዩም በቅርበት እየተከታተሉት እንደሆነ ትናንት ጀምሮ ማለት ነው መረጃዎችን እያሰባሰቡ እንደሆነ እና እንዲሁም ዛሬ ቅዳሜ ስለሆነ ገበያም ስለሆነ እዛ የገጠሩ ሰው ቤተክርስቲያን ተቃጥሎልሃል እና ና ድረስ ተብሎ መግለጫም ተሰጥቶታል አሉ። ያን አስመልክቶ ተጨማሪ ጥቃት እንዳይደርስ በሙስሊሞች ላይ ተጨማሪ ኃይል እንዲጨመር መከላከያም እንዲገባ ፌዴራል ፖሊስም እንዲገባ ትእዛዝ እንደሰጡ ነው አሁን ቅድም የተነገረን ነገር ማለት ነው። ሌላው ሙፍቲ ቢሆኑ አሁን እኛ በአጋጣሚ ቤትም ነበር እኛ ጋር
ለምንድን ነው የሌሉ ብለን ስንጠይቅ እሳቸው ደግሞ ከአቶ ደመቀ መኮንን ጋር ከምክትል ጠቅላይ ሚኒስትሩ ጋር እና ከጎጃም ሀገረ ስብከት ጋር እዚህ ተወካዮች አሏቸው አይደለ? ከእነሱ ጋር በዚህ ጉዳይ ለመነጋገር እና አድራሻ ለመስጠት ነው መግለጫ ይሰጣሉ። አሁን በመግለጫው ዙሪያ በምን ዙሪያ ይሁን ምን አይነት ነጥብ ያካትት የሚለው ዙሪያም ተነጋግረን ስለጨረስን አሁን እነሱ መጅሊሶች ዛሬ መግለጫ ይሰጣሉ። ነገ ከነገ ወዲያ ደግሞ ከዚህ ከመጅሊሱ እና ከሚመለከታቸው አካላት ጋር የተወጣጣ የልኡካን ቡድን ወደ አካባቢው ሄደው የጥፋቱን እንትን ልክ ይወስናሉ። ካሳ የሚያስፈልግበት ሁኔታ ካሳ መሰጠት እንዳለበት መንግስትም አካባቢው ለክልሉ መንግስትም እንደሚያደርጉ ተነጋግረው እንዲወጣል። እሺ፣ ስለዚህ የመጅሊሱ መግለጫ ስንት ሰዓት ነው ተብሏል? ዛሬ እንግዲህ አሁን የሆኑ ጋዜጠኞች ገብተዋል፣ ግን አጠቃላይ መግለጫ ነው ይሰጣል የተባለ ለአንድ አሁን ሲገቡ ያየኋቸው ኢትዮጵያ ዜና አገልግሎት ናቸው መግለጫውን እንደሚሰጡት ነው። ግን እነሱ አሁን ቁጭ ብለዋል እያረቀቁት ነው መግለጫው። ምክንያቱም የሚሰጠው መግለጫ ጸባጫሪ እንዳይሆን፣ በሌላ አካባቢ የሚኖሩ ክርስቲያኖችን ደግሞ ለጥፋት የሚዳረግ መሆን የለበትም፣ በጥንቃቄ መሰጠት ስላለበት። ምክንያቱም አሁን እዚህ ያለውን የደረሰውን ነገር ሰምቶ ሌላ ሀረር ወይ ጅማ ወይ ሌላ ኦሮሚያ ክልል አካባቢ ደግሞ ሌላ ጥቃት እንዳይፈጸም ጥንቃቄ የተሞላበት እንዲሆን በሚል ቁጭ ብለው እያዘጋጁት ነው። ስለዚህ በጨረሱ መግለጫ ይሰጣሉ ያስባሉ። እሺ፣ በስልክ ላደረግነው ቆይታ ስለተባበሩን በጣም እናመሰግናለን። ዑመር መኮንን፣ ሀጂ ልበል ሸህ? እሺ፣ አቶ ዑመር መኮንን ስለሰጡን መግለጫ በስልክ ስለሰጡን መረጃ በጣም እናመሰግናለን። አላህ ኸይር ጀዛዎትን ይክፈሎት። እንግዲህ ተጨማሪ ሀሳብ ተጨማሪ ነገር ካለ እንደውላለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አላህ ሙስሊሞችን በያሉበት ይጠብቅ። ቢላል መረጃ ይህንን ጉዳይ እየተከታተለ ወደ እናንተ የሚያደርስ ይሆናል።